ሰላም የዚህ ዩቲዩብ ተከታታዮች በሙሉ ዛሬ ደግሞ እንግዲህ የምናየው ፐርሰፕሽን የሚለውን ይሆናል። እንግዲህ ፐርሰፕሽን ማለት እንግዲህ ነገሮችን ወደ ሚኒንግ መቀየር መረዳት እንደማለት ነው ብለናል በባለፈው ቪዲዮአችን። ፐርሰፕሽን ኢዝ ዋት ምንድነው ያልነው? ዘ ሚኒንግ ሜኪንግ ፕሮሰስ የምንለውን ብለናል። ከሰንሴሽን ሰንስ ያደረግነውን ነገር ፐርሰፕሽን የሆነ ትርጉም ወዳለው ነገር መቀየር ነው ብለናል። ይሄ ፐርሰፕሽን ማለት now you study more about the meaning making process እንዴት ነው ሚኒንግ ሜክ የሚደረገው፣ እንዴት ነው ነገሮችን ሚኒንግ የምንሰጣቸው፣ እንዴት ነው የሚሰራው የሚለውን ነገር በሰዎች ኢንቴሊጀንት ላይፍ ለማየት እንሞክራለን። it helps you understand the major characteristics of perceptual process the major characteristics of a perceptual process selectivity of a perception from perception deep perception perceptual constancy perceptual illusion የሚሉትን እናያለን ማለት ነው በዛሬ ቪዲዮአችን። እነዚህን ሁሉ ግን ላንጨርሳቸው እንችላለን። ሜቢ ዋት ስለ ሴሌክቲቪቲ ኦፍ ፐርሴፕሽን እና ፎርም ፐርሴፕሽን ልናይ እንችላለን። በቀጣይ ደግሞ ሌላ ቪዲዮ ደግሞ ዲፕስ ፐርሴፕሽን፣ ፐርሴፕቹዋል ኮንስታንሲ፣ ፐርሴፕቹዋል ኢሉዥን የሚሉትን ልናይ እንችላለን። ሜቢ ኤኒዌይስ ከቻልነው እናያለን። ሴሌክቲቪቲ ኦፍ ፐርሴፕሽን እነዚህ ፕሮሰስ ናቸው። እነዚህ እንዴት ነው ፐርሰፕሽን ወይም ሚኒንግ እንዴት ነው የሚሰራው የሚለውን ነገር ነው። እንግዲህ እነዚህ ፕሮሰሶች ናቸው እንግዲህ ሚኒንግ እንዴት ይሰራል፣ ትርጉም ሴንስ ያደረግነውን ነገር እንዴት ትርጉም እንሰጣለን የሚለውን ነገር ነው። the first one is selectivity of perception ወይም attention እንለዋለን። attention ወይም selectivity of perception ማለት መርጦ attention መስጠት ማለት ነው። ሴሌክት ማድረግ attentionአችን ሴሌክት ማድረግ ወይም selective perception selectivity of perception. Not at any given times you sense organ is bombarded by many stimuli. ብዙ ጊዜ ያው የሴንስ ኦርጋናችን አሁን በብዙ ስቲሙለሶች ምንድነው ቦምባርድ ይሆናል ስሜታችን። ብዙ ጊዜ አሁን ራሱ የምንሰማው ብዙ ድምጽ አለ ከኤክስተርናል ውጭ ላይ የምንሰማው ብዙ ድምጽ አለ። ይሄን ቪዲዮ ድምጽ ትሰማላችሁ፣ ብዙ ድምጽ አለ። ወይም ሌላ ቆዳችን የሚነካን ሌላ ነገር አለ፣ የምናየው አለ፣ የምንሰማው አለ። እነዛ ነገሮች አሉ ቦምባርድ ያደርጋል ስቲሙለሶች። ብዙ የሚያነቃቁ ነገሮች በሰውነታችን ሁሌም ይገባሉ። ብዙ አይነት ስቲሙለስ መኒ ሲሆን ስቲሙለስ ናቸው። at a given time your sense organ is bombarded by many stimuli ይለዋል። yet you perceive a few of them ግን ፐርሲቭ የምናደርጋቸው ሚኒንግ የምንሰጣቸው ምኖች ነው ለጥቂቶቹ ነው a few of them። ስለዚህ were you aware of for example the noise in your room ሊሆን ይችላል in your room until you read this book this sentence የሆነ አንድ ረፍት ነገር እዚህ አንድ ረፍት ነገር ስተምታነቡ የምትሰሙት ክላሳችሁ ላይ ሩማችሁ ላይ የምትሰሙት ጫጫታ አለ፣ ብዙ ነገር አለ። but you may not perceive that yet input from the environment was coming into your ears all the time። ሁሌም ኢንፑት ይመጣል ከኤንቫይሮንመንት የሆነ ኢንፑት ይመጣል ወደ ጆሮአችን ሊሆን ይችላል፣ ወደ አይናችን ብዙ ነገር እንቃኛለን፣ እንሰማለን፣ እንቀምሳለን፣ ቆዳችን ላይ የሚሆነ ነገር ዲቴክት እናያለን። ግን in fact you may be attending to one of such incoming inputs ignoring the other noises። እንግዲህ ከነዛ ውስጥ አቴንድ የምታደርጉት ምንድነው? አንደኛው ነው one of such incoming ከዛ ከኢንቫይሮንመንት ከሚመጡ ብዙ ስቲሙለሶች አንደኛው ምን ልትሉ ትችላላችሁ? አቴንድ ታደርጉ ትችላላችሁ። ሌሎችን ደግሞ ኢግኖር ታደርጋላችሁ ነው የሚለው። ሌሎችን ትተዋላችሁ ኢግኖር the other noise። አሁን ለምሳሌ ከዚህ ከአካባቢው አሁን ብዙ የምትሰሙት አሁን ራሱ የምትሰሙት ከዚህ ቪዲዮ በተጨማሪ ሌላ ድምጽ አለ። ግን ለዚህ ቪዲዮ ምንድነው አቴንድ ታደርጋላችሁ። ለሌላ ደግሞ ላለው ጫጫታ ደግሞ ሌላውን ደግሞ ኢግኖር ታደርጉታላችሁ ነው የሚለው other noises። such selectivity perception is called attention። ይሄ ምንድነው መርጠን ትኩረት መስጠት ምንለዋለን? አቴንሽን እንለዋለን። አቴንሽን ለዛ ነው አቴንሽን ስጡ የሚሉት ቲቸሮች። አሁን አቴንሽን ያስፈልጋል፣ አቴንሽናችሁ ወደኔ ያርጉ፣ ወደ ሌላ አቴንሽናችሁ አትስሩ ምናምን የሚሉት ለዛ ነው። ትኩረታችሁን እዛ ጋር ማድረግ ማለት ሌላው መተው። ስለዚህ attention is therefore the term given the perceptual process that select certain input from inclusion in your conscious experience በንቃተ ህሊናችን አዌርነሳችን ላይ and at any given time ignoring others። እንግዲህ አቴንሽን ለአንደኛው ፕሮሰስ ለአንደኛው ፐርሲቭ ማድረግ ነው። አንደኛው attention is therefore the term given to perceptual process that selects
ሴሌክት ማድረግ ነው። ሴሌክት a certain input for inclusion in your conscious experience በንቃተ ህሊናችሁ ናችሁ ምን ሴሌክት አድርጋችሁ ለአንደኛው ኢንፑት የሆነ መስጠት ማለት ነው። ግንዛቤ መስጠት፣ ለአንደኛው ትኩረት መስጠት ምን ይባላል? ሴሌክቲቪቲ ኦፍ ፐርሴፕሽን ወይም አቴንሽን እንለዋለን ማለት ነው። Selectivity of perception implies, among other things, that our field of experience is divided into what is known as focus and margin. እንዲሁም ሴሌክቲቪቲ ኦፍ ፐርሴፕሽናችን ምን እንለዋለን? ፎከስ እና ማርጂን ብለን ተሁለት እንከፍለዋለን የሚለው ይሄ ሴሌክቲቪቲ ኦፍ ፐርሴፕሽን ኢምፕላይስ ይለዋል። among other things that our field of experience is divided in what we call focus and margin. ወደ ማርጂን እና ፎከስ ምንል ደግሞ እነዚህ አቴንሽን ላይ የሰጠነውን ነገር እንከፍለዋለን። events or stimuli that you perceive clearly perceive የምናደርገው are called the focus of your experience, and the other item or stimuli that you perceive dimly or vaguely are in the margin of your attention. እንግዲህ እዚህ ጋር እንደምታዩት ፎከሳችን ምንለው ምንድነው? ኢቨንት ኦር ስቲሙሊ ዛት ዩ ፐርሲቭ ክሊርሊ ፐርሲቭ የምናደርጋቸው ፎከሳችን ናቸው ማለት ነው። እነዛ ፎከሳችን። ሌሎች ደግሞ ዩ ፐርሲቭ ዲምሊ ኦር ቫጊዩሊ ፐርሲቭ የምናደርጋቸው ማርጂናችን ነው ማለት ነው። በደንብ ትኩረት የምንሰጣቸው ነገሮች ክሊርሊ የሚታዩ ነገሮች ክሊርሊ የምንሰማቸው የምናዳምጣቸው የምንቀምሳቸው ነገሮች እነዚህ አቴንሽን የምንሰጣቸው ምንድን ናቸው? ክሊርሊ የምናደርጋቸው ነገሮች ፎከስ እንላቸዋለን። ደምዘዝ ብለው ደግሞ ዲምሊ ቫጊዩሊ የሚታዩን ደምዘዝ ብለው እንደዚህ የሚታዩን ደግሞ ማርጂናቸው ናቸው ማለት ነው። ማርጂናቸው ማለት ነው። you may be aware of items in the marginal field but only vaguely or partially. እነዚህ ግን ማርጂናል ፊልዳችንን አዌርነስ ወይም አቴንሽን ሰጠናቸዋል ለዚህ ለነ ማርጂናል ፊልድ ለምንላቸው because እነዚህ አቴንሽናችን ውስጥ ስለሚገኙ ማርጂናል ፊልድ ምንላቸው ግን ቫጊዩሊ ወይም ፓርሻሊ ነው የምናያቸው፣ በከፊል ነው የምናያቸው። አንድ ቦታ ዋና ትኩረታችን ያለበት ክሊርሊ የሚታየን ነገር ይህ ምንድነው? ፎከስ እንለዋለን። to illustrate focus and margin, consider that your perceptual field is a football game. ይህን ለምሳሌ የኳስ ሜዳ ለምሳሌ አለ ልበላችሁ። ማርጂንና ፎከስን ለመለየት እንግዲህ ኳስ ሜዳ አለ። well you are dimly aware of the tangle of the players and the activity of the blockers during the play. It is the ball barrier and his movement stand out clearly to your attention is mainly focused on him. ስለዚህ እኛ ብዙ ጊዜ ኳስ ሜዳ ላይ አሁን ኳስ ይዞ የሚሮጠውን ምናምን ነው የምናየው። ኳሷን የሚያንቀሳቅሰውን እሱን ነው በቃ አይናችን የሚከታተለው እሱ ላይ ነው። ሌሎችንም ግን እናያለን፣ ግን ምንድነው ብዙም ዲምሊ ነው አዌር የምናደርጋቸው። እነዚህ ተከላካዮች እነዛ ሌሎች ብዙ እንግዲህ እንትኖች ሊሆን ይችላል፣ ስፔክታተር እነዚህ ታዳሚዎች ሊሆን ይችላል። አጠቃላይ እነሱ ምንድነው የምንሰጠው? ዲምሊ ነው። ኳስ ይዞ የሚንቀሳቀሰው ላይ ትኩረታችን እናደርጋለን። ትኩረታችን ኳስ ይዞ የሚንቀሳቀሰው ላይ ነው። ሶ ክሊርሊ ነው ይሄን ፎከስ የምናደርገው አቴንሽን። ሶ but at the same time sensory inputs are coming into your cold feet. እንግዲህ በተመሳሳይ ሰዓት እዛው እያያችሁ ያለ ያን ኳስ ተጫዋቹን እዛው እያያችሁ ያለ የሆነ ፊታችሁን ይበርዳችኋል from your stomach as a result of the last uncomfortable food you ate. ይርባችኋል ወይም የሆነ ውስጣችሁ ላይ ምንድነው የሆነ አሟችኋል። ምን የመጣ ነው? ይሄ በፊት የበላችሁት ምግብ ካለመመጣጠኑ የተነሳ የሆነ ውስጣችሁ ጥሩ አይደለም። and from the fellow behind you is smoking a cigarette. ሌላም ደግሞ አጠገባችሁ እንደዚህ በቃ ሲጋራም ያጨሳል። ግን ያ ሁሉ ምንድነው? and the crowd is shouting. እነዚህ ኳስ ምናምን የሚሉ እነዚህ ክራውድ እየጮሁ ነው። በቃ እነዚህ ያለ ኳስ ታዳሚዎች እየጮሁ ነው። well the play is going on. ኳስ ጨዋታው እየሄደ ያለ you are what probably not aware of any of these sensory inputs. እነዚህ ፊታችን ሲፈርደን ልባችን ሲያመን
እንዲህ ደግሞ የሚጮውን ሰው ሌሎች እነዚህ ተከላካዮች ምናምን አቴንሽን አላቸው። not aware of any of these sensory inputs aware አናረጋቸው እነዛን aware አናረጋቸው only when the play is finished ምን ሲያደርግ ኳስ ጨዋታው ሲያደርግ ግን or time is cold you perceive how cold your feet are ምን እየተሰማችሁ እንደዋለ ያንን ምን ታረጋለች aware ታረጋለች እንዴት ፊታችሁ እየበረዳችሁ እንደሆነ እንዴት እየጮህ እንደሆነ ሰው እሱን አዌር ማድረግ ትጀምራላችሁ ኳስ ጨዋታው ሲያልቅ ነው ማለት በፊት ግን እንደዚህ በጣም ኳስ የሚጫወተው ኳስ ይዞ የሚንቀሳቀሰው ሰው ብቻ ነው አቴንሽናቸው ሌሎች ምንድናቸው ማለት ማርጂን ናቸው ሌሎች እነዛ ተከላካዮች ሰው የሚጮኸው ሲጋራ የሚያጨሰው የሚያማችሁ እንደዚህ የሚበርዳችሁ እንደሱን አዌር አሰጡትም እነዚህ ማርጂን ላይ ናቸው ዲሚሊ ወይም ቫጊዩሊ ነው እነዚህ አቴንሽን ይሰጣናቸው ግን እነዚህ ኳስ ተጫዋች ኳሷን ይዞ የሚንቀሳቀሰው ግን አቴንሽን ፎከሳችን እዛ ጋር ነው ስለዚህ ፎከስ ምንለው ይሄ ነው ማለት ነው so the fact that you perceive how cold your feet are and how noisy the crowd is when the play is finished or time is cold illustrate another characteristics of attention እንግዲህ እዚህ ጋር ሌላ እንግዲህ እንዴት እየበረዳችሁ እንደሆነ ምን እየተሰማችሁ እንደሆነ እሱን ሁሉ የምትሉ ፐርሲቭ የምታደርጉ መቼ ነው ኳስ ጨዋታው ሲያልቅ ወደዛ ትሄዳላችሁ ማለት እንዲህ በቃ ሲጋራው ምናምን ይሸታችኋል ኳስ ሲያልቅ እየበረዳችሁ እንደሆነ ይታወቃችኋል አጠቃላይ ብዙ ነገር ሳይሰማችሁ ነበር ያኔ በስሜት ሆናችሁ ሳይሰማችሁ ነበር ያው ሊሰማችኋል ያን ደግሞ ምን እንለዋለን ሌላ የኮንስታንት ሺፍቲንግ ኮንስታንትሊ ሺፍት አድርገን እንላለን attention shift constantly shifts constantly what is the focus of your attention one moment may be in the margin አንድ ሴ ፎከሳችሁ የነበረው ማርጂን ላይ ይመጣል ማርጂናችሁ የነበረ ፎከስ ላይ ሄዳል ነው የሚለው አሁን በፊት ማርጂናችን ነበር ሲበርድን የዋለ ምናምን ሆዳችን ልባችን ሲያመን የዋለው እንደዚሁ ብዙ ክራውድ የሚጮኸው እንደዚህ ኳስ ታዳሚ ያለው የሚጮኸው የሰው ክራውድ ሻውቲንግ የሚያደርገው እሱ የተሰማን ምንድነው ከዛ ኳስ ጨዋታው ካለቀ በኋላ ፎከሳችን እዛ ጋር ሆነ እሱን ታዳምጣላችሁ ሶ አቴንሽናችሁ ሽፍት ሆነ ማለት ነው ከምን ከፎከሱ ወደ ማርጂኑ ሄደ ማርጂኑ ምን ሆነ ፎከሳችሁ ሆነ ማለት ነው ይሄ ምን ይባላል በዚህ ጊዜ አቴንሽን ሽፍቲንግ እንለዋለን attention shifting is in general a functions of two factors attention paying attention is a general factor of two things factor external to the perceiver and factor internal to the perceiver paying attention ምንለው በሁለት ፋክተሮች ሁለት ምኖች አሉት ፋክተሮች አሉት አንደኛው ፋክተር ኢንተርናል ቱ ዘ ፐርሲቨር ከፋክተሩ ማለት ፋክተሩ ኤክስተርናል ቱ ዘ ፐርሲቨር ከፐርሲቭ ከምናደርገው ማቴሪያል ሊሆን ይችላል ፐርሲቭ ከምናየው ከምናዳምጠው ነገር የሚመጣ ነገር ሊሆን ይችላል ያ ፋክተር አሊያም ደግሞ ከራሳችን ሊሆን ይችላል ፋክተር ኢንተርናል ምንለው ከራሳችን ሊሆን ይችላል ወይም ፋክተር ኤክስተርናል ቱ ዘ ፐርሲቨር ምንለው ደግሞ ከምን ይመጣ ነው ይሄ ከፋክተር ኢንተርናል ምንለው ደግሞ ከራሳችን የሚመጣ ነገር ማለት ነው ኤክስተርናል ፋክተርስ ሪፈርስ ቱ ፋክተር ዛት external factors are factors that generally found in the object or stimuli to be perceived perceive ከምናደርገው ኦብጀክት የሚገኙዎች ምንድናቸው perceive እንድናደርግ ነው external factor እንላቸዋለን but some of the external factor ምንላቸው ለምሳሌ ምንና determine whether you are going to attend them or not are size መጠን ሊሆን ይችላል መጠኑ ማነስ መተለቅ ኢንቴንሲቲው ሊሆን ይችላል ሪፒቲሽኑ ኖቨሊቲው ኦር ኒውነሱ ሙቭመንቱ እነዚህ ምንድናቸው ፐርሲቭ ከምናደርጋቸው ኦብጀክቶች ወይም ስቲሙሊዎች ላይ ነው ያለ ስለዚህ ኤክስተርናል ፋክተር ምንለው ይሄ ነው ማለት ነው other things being constant bigger brighter stimulus are more likely to capture your attention than smaller dimmer objects እነዚህ ተለቅ ያሉና ደመቅ ያሉ ነገሮች
ምን ካሉ ስሞለር ትንሽና ደምዘዝ ካሉ ነገሮች ካፕቸር ያደርጉና አቴንሽናችን ይስቡታል የሚለው that is why announcement and notes are written in a big block letter ለዚያ ነው እንግዲህ ብዙ ማስታወቂያዎችና አናውንስ ማስታወቂያዎች ኖቲሶች ምናምን ተለቅ ባለ ጽሁፍ የሚጻፉት ማለት ነው ለዛ ነው in the same way people who dress bright color clothes tends to capture attention እነዚህ ደመቅ ያለ ልብስ የሚለብሱ ሰዎች ካፕቸር ያደርጋሉ አቴንሽናችንን ነው የሚለው so repetition is the second factor repetition ምንለው ድግግሞሽ አንድ ነገር መደጋገም ይህም አንተ ጽኖ አለው you are more likely to attend to stimuli that repeatedly or frequently occur in your perceptual field በተደጋጋሚ የሚገኝ ነገር repeatedly ወይም frequently occur የሚሆን ነገር ምንድነው attention ሰዋጣ attend እናደርጋለን የሚለው you are more likely to attend to a stimuli that repeatedly or frequently occur in your perceptual field እንላለን a misspelled word is more likely to be captured detected if it is occur many times in the paragraph than when it occurs only once or twice በፓራግራፍ ጊዜ እንግዲህ የተሳሳተ ቃል ሊኖር ይችላል ያንን የምናገኘው ሁለቴ ወይም አንዴ ብቻ ተሳስቶ ሲገኝ ሳይሆን ብዙ ጊዜ የሚገኝ ከሆነ ምን እናደርጋለን አቴንሽን ሰጥቷል እዚህ ጋር የተሳሳተ ፊደል ነው ይሄ ግን ምንድነው ተደጋግሟል ተሳስቷል ምናምን ልንል እንችላለን ፓራግራፋችን ላይ ግን አንዴ ብቻ ወይም ሁለቴ ብቻ የሚገኝ ከሆነ አቴንሽን ላንሰጠው እንችላለን ላናየው እንችላለን የሚለው you are going to notice a person if he continuously follow you as compared to a person you meet only once or twice እንግዲህ ለምሳሌ ሰዎችን አንዴ ወይም ሁለቴ ካገኘነው ሰው ይልቅ ብዙ ጊዜ ኮንቲኒዩስሊ የምናገኘው ሰው አቴንሽናችን ይስበናል የሚለው you are going to notice a person ታውቁታላችሁ a person if he continuously follows you as compared to a person you meet only once or twice አንዴ ወይም ሁለቴ ብቻ ካያችሁት ሰው ብዙ ጊዜ የምታዩት ሰው ምን ይሆናል ኮንቲኒዩስሊ የምታዩት ሰው ይሄ አቴንሽናችሁን ይስባችኋል ማለት ነው that is by the way why slogans ለዛ ነው እንግዲህ slogans advertisements announcements are repeatedly continuously to audience and spectators ለዛ ነው ብዙ ጊዜ እነዚህ መፈክሮች ማስታወቂያዎች እነዚህ አድቨርታይዝመንቶች እነዛ ማስታወቂያዎች ብዙ ጊዜ ኮንቲኒዩስሊ የሚደጋገሙት ለአውዲያንሱ በቴሌቪዥን ሊሆን ይችላል በሬዲዮ ሊሆን ይችላል እየተደጋገመ በየጣቢያው እየተደጋገመ ይነገራል እነዚህ ስለዚህ ሪፒቲሽን ለዛ ነው ሪፒቲሽን አቴንሽናችን ስለሚስበን ለዛ ነገር አቴንሽን እንድንሰጥ ነው እነዛ እንግዲህ ስሎጋኖች መፈክሮች ሊሆን ይችላል ማስታወቂያዎች ምናምን በፊልም በቴሌቪዥን በሬዲዮ እንደዚህ በተለያየ ሶሻል ሚዲያ ላይ ይደጋገማል ለምንድነው repetition attention taking ነው in a word repetition is attention getting ነው ስንደጋግም ነገሮችን አቴንድ እናደርጋቸዋለን የሚለው you were no matter how big or bright a stimulus is to you are going to notice a person if continues follow you as compared to a person who ይደግማል እንግዲህ እዚህ ጋር however no matter how big or small or how bright a stimulus is or else no matter how frequently it may occur you may not give attention as if it occurs same way all the time ምንም ቢደጋገም ምንም ቢደምቅ ምንም ደግሞ ቢተልቅ ምንም ቢሆን ደግሞ አቴንሽን ላንሰጠው እንችላለን የሚለው ለዛ ነገር this is basically because you are likely to adapt to it and then stop responding to it ብዙ ጊዜ ምንድነው አዳፕት እናደርጋለን ወይም ስቶፕ እናደርጋለን አዳፕት ካለ ስቶፕ ሪስፖንስ መስጠታችን ስቶፕ እናደርጋለን የሚለው this is called sensory adaptation or habituation እንለዋለን this is called sensory adaptation or habituation እንለዋለን ማለት ነው sensory adaptation ወይም
habituation እንለዋለን። ነገሮችን ብዙ ጊዜ ሲደጋገሙ እንሰለችና አቴንሽን አንሰጣቸው። በዛ ጊዜ ምንድነው ሪስፖንስ መስጠት ስናቆም ይህ ምን ይባላል? ሴንሰሪ አዳፕቴሽን ወይም ሴንሰሪ ሃቢቹዌሽን እንለዋለን። ኢትስ a tendency to ignore stimuli that occur continuously in the same way። ተደጋግሞ የሚፈጸሙ ነገሮችን በአንድ አይነት ነገር ኢግኖር እናደርጋቸዋለን የሚለው ኮንቲኒየስሊ የሚሆኑ ነገሮችን አቴንሽን መስጠት እናቆማለን፣ ሪስፖንስ መስጠት እናቆማለን። hence the third factor of attention is novelty or the extent to which a stimulus creates a contrast with the rest object in the environment ነው የሚለው። ሌላ ደግሞ ኖቨሊቲ ነው ወይም አዲስነት፣ አዲስ እንግዳነት። ያ ደግሞ ሌላ ኤክስተርናል የሆነ አቴንሽን ሲኪንግ ነው የሚለው። novel or new objects create a sharp contrast novel or new object create a sharp contrast የሚታይ ልዩነት with the environment and hence tends to capture your attention። አዲስ የሆነ ነገር አዲስ የሆኑ ነገሮች ምን ይሆናሉ? ወይም እንግዳ የሆኑ ነገሮች ሻርፕ ኮንትራስት ይፈጥራሉ፣ ከአካባቢው ጋር የሚታይ ልዩነት ይፈጥራሉ። and hence tends to capture your attention አቴንሽናችን ይስቡናል ነው የሚለው። ለምሳሌ የሆነ ቦታ እንደ ሄዳችሁ ነበር፣ ያን ቦታ በጣም ታውቁታላችሁ፣ ወይ የሆነ ከተማ ሄዳችሁ ያን ከተማ በደንብ ታውቁታላችሁ፣ ያለውን ህንፃ እንደዚህ ያለውን በቃ አካባቢውን ታውቁታላችሁ። የሆነ ሰዓት ደግሞ ሲሄዱ በጣም ትልቅ የህንፃ ሰርቶ ብታዩ ያኔ ለዛ ህንፃ ምንድነው ያ ህንፃ አቴንሽናችሁን ካፕቸር ያደርገዋል። ለምን? አዲስ ነው፣ ያ ነገር አዲስ ነው፣ ኒው ኤንድ ኖቨል ነው፣ ኦብጀክት ነው። ከአካባቢው ጋር ሌላ ልዩነት ፈጥረ ሻርፕ ኮንትራስት ይፈጥርባቸዋል። ያ ህንፃ አዲስ ህንፃ ተሰርቷ ምናምን እንላለን። ልክ እንደዛ ነገር so new or novel objects create sharp contrast with the environment and hence capture attention. Remember here why you are given a special attention as a guest. Why first born children get more attention from the parent. እነዚህ ነገሮች አንድ ኤግዛምፕል ናቸው። ለምንድን ነው ፈርስት ቦርን የመጀመሪያ ልጆች ሞር አቴንሽን የሚሰጣቸው? እንግዳ ስትሆኑ ሊሆን ይችላል። እንግዳዎች ለእንግዳ ለየት ያለ ነገር አቴንሽን የምንሰጠው ለምንድን ነው የሚለው because new or novel objects capture your attention የሚለው ነገር ነው። so the last but not the least external factor in attention getting is movement ነው። እንቅስቃሴ የሚንቀሳቀሱ ነገሮች ነው። የሚንቀሳቀሱ ነገሮች ምን ይመስላል የሚለውን ነገር ስናይ moving objects tends to get your attention more than non moving or stagnant objects። እነዚህ ከማይንቀሳቀሱ ቋሚ ከሆኑ ኦብጀክቶች የሚንቀሳቀሱ ነገሮች አቴንሽናችንን ይስቡታል ነው የሚለው። your are involuntarily attracted to environment the way butterflies attracted to light። ልክ በተርፍላይ እነዚህ በተርፍላይ ምንላት በላይት አትራክት እንደሚደረጉት ሁሉ እኛም የሚንቀሳቀሱ ነገሮችን በአይናችን ኢንቮሉንታሪሊ አትራክት እንሆናለን። ሳናስበው የሚንቀሳቀሱ ነገሮች ትኩረት እንሰጣለን። ኢንቮሉንታሪሊ ማለት ነው። ኢንቮሉንታሪሊ ነው አትራክት የምንደረገው። የሚንቀሳቀሱ ነገሮች እናያለን። this is because moving objects are instinctually felt። እንግዲህ በደም ነፍሳዊ እንግዲህ እነዚህ የሚንቀሳቀሱ ነገሮች instinctually felt dangerous or threatening you are reflexively responding to them defend yourself። ራሳችን ለመጠበቅ ነው። ብዙ ጊዜ በደም ነፍሳችን የሚንቀሳቀሱ ነገሮችን እንፈራለን፣ ያስፈሩናል በጣም። moreover moving objects bring with them change in stimulation or newness in their presentation የሚለው። ስለዚህ የሚንቀሳቀሱ ነገሮች ሞር አቴንሽን ጌት ያደርጋሉ ማለት ነው። in general በአጠቃላይ stimulus in the environment that are brighter or more frequently occurring or new or moving are likely to get your attention። እነዚህ የሚንቀሳቀሱ ደማቅ የሆኑ ነገሮች፣ እነዚህ ትልቅ የሆኑ ነገሮች፣ ደማቅ የሆኑ ነገሮች ብዙ ጊዜ የሚገኙ frequently occur የሚያደርጉ new አዲስ ወይም እንግዳ የሆኑ ነገሮች፣ የሚንቀሳቀሱ ነገሮች ምንድነው ጌት አቴንሽን ናቸው። አቴንሽናችንን ይስባሉ፣ ትኩረታችንን ይስቡታል። paying attention is not however determined only by these characteristics of objects። በእነዚህ እንግዲህ paying attention በእነዚህ ብቻ አይደለም ዲፔንድ የሚሆነው ነው የሚለው። even when a stimulus bigger ከሆነ
ቢገር ኢቨን ስቲሙለስ ኢዝ ቢገር ምንም እንኳ ቢገር ቢሆን ብራይተር ቢሆን ኒው ቢሆን ፍሪኩዌንትሊ ኦከር ቢያደርግ ሙቭ ቢያደርግ you may not give attention if you are not what psychologically ready to attend it ሳይኮሎጂካሊ ደግሞ እንግዲህ እነዚህ ትልቅ መሆናቸው መንቀሳቀሳቸው እንደዚህ ፍሪኩዌንትሊ ኦከር ማድረጋቸው ብቻም በቂ አይደለም ነው የሚለው አቴንሽን ለማግኘት ሳይኮሎጂካል ሬዲ መሆን አለብን የሚለው ሳይኮሎጂካል ሬዲ ነን ወይ የሚለው ነገር ራሱ ዲፔንድ ያደርጋል ምክንያቱም ለነዛ ነገር ሳይኮሎጂካሊ ሬዲ ካልሆነ አቴንሽን ሊስቡ አይችሉም ማለት ነው so hence attention getting also depends on your psychological states as an observer psychological state ደግሞ እንግዲህ አንድ ዲፔንድ ያደርገናል የሚለው ከነዚህ በተጨማሪ ማለት ነው what are some of the internal psychological states of observers that affect us to which stimulus to pay attention የሚለው ወይም ኢግኖር የምናደርገው የቱ ላይ ነው የሚለው እዚህ ጋር እንግዲህ ሁለት ናቸው ኢንተርናል የሆኑ ሳይኮሎጂካል ስቴቶች ናቸው እነዚህ psychologists have identified two important psychological factors ሁለት ሳይኮሎጂካል ኢንተርናል ወይም ሳይኮሎጂካል እንግዲህ ኢንተርናል ፋክተር ነው ይሄኛው ሁለት ኢምፖርታንት ሳይኮሎጂካል ፋክተር አሉ ብሎ ነው ያመኑ ሴክት ኦር ኤክስፔክታንሲ እና ኒድ ኦር ሞቲቭስ ምን ጠብቀው ነገር ይሁን ምን ጠብቀው በጉጉት ምን ጠብቀው ነገር ነው ሴት ኦር ኤክስፔክታንሲ ኤክስፔክት ማድረግ ነው የሆነ ነገር ይሆናል ብሎ ኤክስፔክት ማድረግና ሞቲቭ ኦር ኒድ ይሄ ደግሞ ፍላጎታችንስ ምን ይመስላል የሚለው ነው ሴት refers to the idea that you may be ready ሴት ምንለው እንግዲህ አይዲያ ነው የሆነ አይዲያ ነው ሴት ምንለው the idea that you are ready and primed for certain kinds of sensory input ለሆነ ነገር ምንድነው ፕራይምድ ነው ምን ዘጋጅለት የሆነ ሬዲ ምን ሆኖ ነው የሆነ ነገር ምን ጠብቀው ሴት ኦር ኤክስፔክታንሲ therefore is varies from person to person ምክንያቱም እኛ የምንጠብቀው ነገር የሆነ ነገር የምንፈልገው ነገር የምንጠብቀው ነገር ስለሚለያይ ስለዚህ ሬዲነሳችን ስለሚለያይ ከሰው ይለያያል ማለት ነው ስለዚህ ኢንተርናል ሳይኮሎጂካል ስቴት የተባለው ለዛ ነው ኢትስ ሳብጀክቲቭ ነው it is what important not only in the selection of sensory inputs for inclusion in the focus of your attention the focus of your attention it's also important in organizing the selected inputs you have to እንዲም ደግሞ ኦርጋናይዝ ማድረግ አለብን የሚለው ሴሌክት ማድረግ ብቻ አይደለም ሴሌክት ማድረግ ሳይሆን organize ማድረግ አለብን to illustrate the role of set in attention consider a husband who is expecting an important phone call የሆነ ጠቃሚ ስልክ ቁጥር ይደውላል ብሎ ያ ሰውዬ እየጠበቀ ነው የሆነ husband ማለት ነው የሆነ ኢምፖርታንት የሆነ ፎን ኮል እየጠበቀ ነው he will what hear the telephone ring in the night ማታ ላይ ያ ስልክ ቁጥር ሲጮህ ይሰማል ሲጠራ ስልኩ ሲጠራ ይሰማል when his wife does not ሚስቱ ስላልጠበቀች ደግሞ ምንድነው አትሰማም እሱ ግን ይሰማል ለምን ኤክስፔክት ያደርጉታል ያን ነገር ሴት ኦር ፕራይምድ ኤክስፔክት ያደርገው ነገር ነው and the wife ደግሞ ሚስቱ ደግሞ ምን ታደርጋለች on the other hand may more likely to hear the baby crying than the telephone ringing ምትሰማ ምንድነው አቴንሽን የሚስባት ምንድነው ልጇ ሲያለቅስ ነው ከምኑ ይልቅ ከስልኩ ከሚደውለው ይልቅ ስልኩ ከሚጠራው ይልቅ ልጁ ሲያለቅስ አቴንሽኗ ትነቃለች ለምን ኤክስፔክት የምታደርገው ልጄ ያለቅሳል ብላ ነው ያ ደግሞ ኢምፖርታንት ጠቃሚ የሆነ ስልኩት ይደውልኛል ብሎ ስላሰበ ማለት ነው of course if the wife is expecting an important call the reverse may be true ልክ እንደዛ ደግሞ ሚስትየዋ ደግሞ እንግዲህ ጠቃሚ ስልክ ቁጥር ይደውላል ብላ ጠብቃ እንደሆነም በፊት ምንድነው ስልኩ ሲደውል ነው መሰማ ከልጁ ይልቅ ሪቨርስ ይሆናል ማለት ስለዚህ እኛ ምን ጠብቀው ምን ፈልገው ነገር ያን ነገር ሬዲነሳችን ራሱ አንድ ዲፔንድ ያደርገዋል ነው የሚለው ሞቲቭ ኤንድ ኒድ ምንላቸውስ ምንድነው motives and needs are second psychological factors ሌሎች second psychological factor influence you as an observer እነዚህ ሞቲቭ ወይ ኒድ ምን ፈልጋቸው ፍላጎታችን ምን ፈልገው ነገር ያ ራሱ
ኢንፍሉዌንስ ያደርገናል ነው የሚለው ሳይኮሎጂካል ፋክተር ነው የሚለው these are there are difference between you and your friends what you select to perceive as a result of difference in your motives and needs ፍላጎታችሁ ይለያያል አንተና ጓደኛ ወይም አንቺና ጓደኛሽ ፍላጎታችሁ ይለያያል አንቺ የምትፈልጊው ሌላ ሊሆን ይችላል እሷ የምትፈልገው ሌላ ይሆናል ያ ፍላጎታችን ነው ይሄኛው የሚለው እንግዲህ የምንፈልገው ነገር አንድ ሞቲቭ ኒድ የምንለው ነገር ሳይኮሎጂካል ፋክተር ነው የሚለው you and your friends attend to and organize the sensory inputs in a way that match your respective needs አዎ ከየራሳችሁ ጋር ማች የሚያደርግ ነው የምትፈልጉት ጋር ነው የምትሄዱት የሚለው የምትፈልጉትን ነገር የምትመርጡ ምክንያቱም ሰው የሚፈልገው አንድ ሰው ከሌላ ሰው ስለሚለይ አንድ ሰው ለምሳሌ ሁለት ስልክ ለምሳሌ ስልክ አንድ ሳምሰንግ ስልክ አንድ ቴክኖ ስማርት ስልክ ሊኖር ይችላል በዛን ጊዜ ሁለት ሰዎች ቢሄዱ አንዱኛው ቴክኖ ሊፈልግ ይችላል አንደኛው ሳምሰንግ ሊፈልግ ይችላል ስለዚህ ምን ፈልገው ምንድነው ከራሳችን አቴንሽን የሚስባን እንደ ፍላጎታችን ነው እንደ ሞቲቫችን ወይም ኒዳችን ነው የሚለው ሞቲቬት የሚያደርገን ነገር ወይም ምን ፈልገው ኒድ ነው ከራሳችን ጋር ነው የምንሄድ ነው የሚለው that we select organize the sensory input in the way that match in your respective need ነው የሚለው people who are hungry የራበው ሰው እና የጠማው ሰው sexually aroused የሆነ ሰው are likely to pay attention to events in the environment የሆነ ነገር ኢቨንቶችን ይፈልጋል ነው በኢንቫይሮንመንት which will satisfy these needs እነዚህ ራቡን የሚያስታግዝ የራበው የጠማው ሴክስ ያስፈልገው ሰው እነዚህን በአካባቢው ምንድነው ያለው እነዚህን ሳቲስፋይ ለማድረግ የሚበላል ወይስ የሚጠጣል ብሎ ይፈልጋል አቴንሽን ይሰጣል እነዛ ነገሮች ነው የሚለው ሌላም ይፈልግ ደግሞ ሌላም ይፈልጋል ማለት ነው ሶ ልክ በዚህ አይነት መልኩ ነው እንግዲህ የምናየው እንግዲህ በሚቀጥለው ቪዲዮ ደግሞ ስለ perceptual form perception የሚለውን ጀምረን እናያለን ለዛሬ እዚህ ጋር ይበቃናል